ጠቅላይ ሚኒስትራችን የሰጡት መግለጫ ትክክለኛና ወሳኝ ነው የሚል ነገር አለኝ። አዎ የግድ መዘጋት አለባቸው። የግድ ጭፈራ ቤቶች ብቻ አይደሉም፣ እነዚህ ጫት ቤቶችም አሽሽ ቤቶችም ጭምር መዘጋት መቻል አለባቸው። አብዛኛውን የከተማው ህብረተሰብ ክፍል የሚሰበሰብበት ተቋም ስለሆነ መጠጥ ቤቶችም ጭምር እንዲሁም ጊዜ ገደብ ቢቀመጥ የሰዓት ማለት ነው። አሁን ሙሉ ለሙሉ መዘጋቱም ጥሩ ሆኖ ሳለ ደግሞ የጊዜ ገደብም ቢቀመጥ በየትኛውም ስፍራ እኛ ስንኖር ነው ከኛ በኋላ ነው ሁሉ ነገር መደረግ የሚችለውና ጠቅላይ ሚኒስትሩ የዘረዘረው ትክክል ነው። ይሄ በሽታ ጠፍቷል ተብሎ ማረጋገጫ እስኪመጣ ድረስ መዘጋት አለበት። እኛ ደግሞ ባለነው ሰው በሚበዛበት ቦታ ላይ መተን ሰውን መበተንና ያ በሽታ እስኪጠፋ ድረስ የራሳችን ድርሻችን ለማወጣት ዝግጁ ነን። ይሄ ቫይረስ ከውጪ ነው እየመጣ ያለው። ከውጪ መጥቶም ደግሞ ወደ ኢትዮጵያ እዚህ ውስጥ የተላለፈ ነገር የለም በሆነ አጋጣሚ። ስለዚህ አየር መንገድ መዘጋቱም በጣም አሪፍ ነው። ማታም ደግሞ ሰው የሚበዛባት ምሽት ቤቶች እንደዚህ ስለሚተፋፈን የውጭ ዜጎች እዛ አካባቢ ሊገኙ ስለሚችሉ መዘጋቱ በጣም አሪፍ ነው። በዚሁ መቀጠል አለበት። ይሄ ነገር እስኪገታና ለተወሰነ ጊዜ ጋፕ እስኪል ድረስ በዚሁ መቀጠል አለበት የመንግስት አካሄድን ብዬ ነው የሚወስደው። እንደውም ትንሽ ከዚህ ቀደም ቢልም ጥሩ ነበር። እንደውም ትንሽ ጠቅላይ ሚኒስትሩ በግድ ብዙ ናግሯል፣ ግን መጀመሪያ አሁን ይሄ ሁሉ ከኖር በፊት ማድረግ ነበረብን ብዬ አስባለሁ። ግን በጣም ጥሩ ውሳኔና ወደፊት የሚያደርግ ውሳኔ ብዬ አስባለሁ። ጭፈራ ቤቶቹ፣ የአየር በረራ ጣቢያዎች የተደረገው ነገር ከዛሬ ይልቅ ቀደም ባሉ ቀናቶች ላይ ቢደረግ ወሳኝ ነው የሚል እምነት አለኝ። ማታ ላይ የሚካሄዱ ነገሮች፣ ሰዓት ላፊ ላይ የሚካሄዱ ነገሮች፣ ሁሉም ደግሞ የሚያደርጋቸው ነገሮች አሉ፣ ማህበራዊ ነገሮች። በዛ ላይ በቀላሉ ኮንታክት የሚኖርበት ወይም ንክክ የሚኖርበትና ለቫይረስ ተጋላጭ የሚሆንበት ነገር ስለሆነ ጭፈራ ቤቶቹ በተለይ ጭፈራ ቤቶቹ መዘጋታቸው ወሳኝ ነው የሚል እምነት አለኝ እንደኔ።